ላችሁበት ጥሩ ጊዜ ነው የምንመኘው። የጥምቀት በዓል ማግስት ልዩ መዝናኛችን እስከ ሌሊት 7 ከእናንተ ጋር ነው። ዛሬ እንግዲህ ድምፁ እንኳን ቆየት ብሏል። በአዲስ አልበሙ ግን ተመልሶ የሙዚቃውን ኢንዱስትሪ ተቆጣጥሯል። ኑሮ አውስትራሊያ ነው። ናቲ ማን መስመር ላይ ያለ ላወራው ነው። ናቲ እንዴት ነህ? አይ ሴፍሻ፣ እንዴት አመሻችሁ? እንዴት ከረማችሁ? አንተ ሰው ያስባል አይባልም። በዛው አረ ይባላል። እንዲህ አይነት ነገር አልናፈቀህም? እንዲህ አይነት የእናቶች ጥያቄ ሰው ያስባል አይባልም። ናፍቀኛል። ናቲ፣ እንደ ቀልድ ምን ያህል ጊዜ ሆነ አውስትራሊያ? እንደ ቀልድ 3 ዓመት ከ3 ወር ሆነኝ ሳላስበው። ዋው! እንዴት? ምክንያቱም በመላው ዓለም ብዙ ትሄድ ነበር። አሜሪካንም ትንሽ ጊዜ ነበርክ፣ ከዛ አውሮፓ ላይ ሙዚቃ ስራ ለማቅረብ በየሀገሩ ትሄድ ነበርና አውስትራሊያን ማረፊያ እንዴት አረክ? ያረክበትን አጋጣሚ ታስታውሰዋለህ? የወሰንክበትን? እንዳልከው ብዙ ዞር ነበር የተለያዩ ሀገሮች። ግን አውስትራሊያ ስገባ ሳላስበው ነው፣ እውነት ለመናገር ምንም ማለት አይጠበቅብኝም፣ ሳላስበው ነው። ያው የእግዚአብሔር ፍቃድ ሆነና እዚህ ቆየው። ሳላስበው እንደዚህ ቆያለሁ ብዬ አላሰብኩም። ግን በቃ ቆየው፣ የእግዚአብሔር ፍቃድ ነው። የመጣውን ነገር መቀበል ብዬ ቆይቻለሁ። ያ ነው ያለው ነገር። ከሄድክ በኋላ እንደውም ይናገራል መልኬን፣ የሙዚቃ ስራዎች ላይ ዝም ብዬ ሳይ ከኋላ ፈረንጆች አይጠፉምና ምንድን ነው ይሄ ልጅ እያጠና ያለው? እዛ ከገባ በኋላ የሙዚቃ ትምህርቱን ተቀላቀልክ? የሙዚቃ ትምህርት መማር ነገር እንደነበር ሰምቼ ነበረ። እና ምንድን ነው እስኪ 3 ዓመቱን ሪቪው አድርግልኝ፣ እንደገና ከልስና ወደኋላ ተመልሰ ምን እንዳረክበት እስኪ አስታውሰኝ። እሺ፣ በዚህ በ3 ዓመት አንተም እንዳልከው ከዚህም ካሉ ከዚህ ሀገር ዜጋዎች ጋር ብዙ ሙዚቃ ኮንሰርቶች ይሰራ ነበር። የተለያዩ ሾዎች አቀርብ ነበረ። ኢትዮጵያዊ ነኝ መቼም መሳቅ ነገር፣ ስለዚህ እሱን እየወከልኩ ግን ብዙ ኢትዮጵያውያኖች ሙዚቀኞችን ባይኖሩም ከዚህ ካሉት ጋር አንድ ላይ ተደባልቀን ከአይኖቾቹ ጋር እያደረግን እንሰራ ነበር። በዚ አጋጣሚ ደግሞ እኔም ያው ከድሮም ጀምሮ ከዘፋኝነቱ ባሻገር ሙዚቃዬን ማጠንከር ፈልግ ነበር። ኢትዮጵያ የጀመርኩት የሙዚቃ ትምህርት ነበር። እዚህም ያለኝን አጋጣሚ ተጠቅሜ ቀለል ይላል ሀገር ቤት ካለው እድል ይልቅ እዚህ በጣም ቀለል ስለሚል ሙዚቃን እየተማርኩ ነበረ። በዛ ቪዲዮ ፕሮዳክሽን እየተማርኩ ነበር። ቪዲዮም ጎበዘኛለሁ። በዚህ አጋጣሚ ለሰው ደግሞ ቀጥ የማሳየ ነው ቪዲዮ ፕሮዳክሽን ማትሚባለው ያጠናቸውን ነገሮች በመተግበር ላይ ነበር። ከዛ ወደ አልበም ስራ ገባሁኝ። ደግሞ አልበም የምኛው እንግዲህ ራሴ ያቀናበርኩት ራሴ ማስተር ያደረግኩት ራሴ ሚክስ ያደረግኩትን ነገር ይዤ መጣሁ። አይ ቲንክ ቆንጆ ነው መሰለኝ። ሀገር ቤትም ጥሩ ተቀባይነት እንዳገኘ እየሰማሁ ነው። ያ ነው እንግዲህ 3 ዓመት ይሄ ነው። በዛ ላይ ደግሞ ቤተሰብ መሰረትኩ፣ ልጅም ወለድኩ። ያው ብዙ ጥሩ መልካም ነገሮች አሉ፣ እንደ እግዚአብሔር ፍቃድ የሆኑልኝ ነገሮች ማለት ነው። ይሄ ነው 3 ዓመት። 3 ዓመት ወደኋላ እንግዲህ በጣም ብዙ ነገር ነው ያረክበት። ምክንያቱም በዚህ አልበም ሰራህበት፣ በዚህ ልጅ ሰራህበት፣ ዳር አገኘህበት፣ ትምህርትህን ተማርክበት። 3 ዓመት አይመስልም፣ የሆነ የ30 ዓመት ነው የሚመስለው። አይመስልም። ያው እግዚአብሔር ይመስገን፣ ሌላ ምንም ማለት አልችልም። ምናፈቃውን በ3 ዓመት ብዙ ነገር ተለውጣ። አንተ ያለ ኢትዮጵያ እንደማይሆንልህ አውቃለሁ። ብዙ ነገር በጣም ልብህም ምንም ያለው እዚህ እንደነበር ያው ስለምንቀራረብ፣ ምንድን ነው አሁን ውልብ የሚልብህ እረፍት የሚነሳህ የሚናፍቅህ? ውልብ የሚልብኝ ነገር እውነት ለመናገር ከሰው ጋር ያለው በተለይ ጠዋት ስትነሳ፣ እኔ የጠዋት ሰው ነበርኩ ብዙ ጊዜ። ጠዋት ስትነሳ ያለው ፈገግታና ሰላምታ መንገድ ላይ ስትሄድ፣ እሱ ነገር ነው እውነት ለመናገር የሚናፍቀኝ። እዚህ አታገኘውም እንደ ልብ። ስለዚህ እሱ ነገር በጣም ይናፍቀኛል። እንደምን አደራችሁ ተባብሎ ማለፍ እኔ መሰለ ትልቅ ሰላምና ደስታ የሚሰጥ መነቃቃትን ለቀን ውሎ የሚሰጥ ነገር የለም እና እሱ በጣም ይናፍቀኛል። ከሌላው ከዝናውም ከምን ባሻገር እንዳለ ሆኖ ማለት ነው። ከዛ ውጪ ምናልባት አዲስ አልበምህን እየሰማሁት ነበር። ብዙ ጊዜ እኔ ናቲ ማንን የማውቀው ፊቸሪንግ ነበረ። አሁን ግን እዚህ ጋር በደንብ ቅላጼ ችክችካዎችን ሁሉ ሞክረሃል እና ይሄ አውስትራሊያ ከገባ በኋላ ተፈልጎ የተገኘው ናቲ ማን ነው ወይንስ እዚህም እያለ ትሞክር ነበር?
አገር ቤት እያለሁ መሞክራለሁ። ግን ሁሌ እንደምለው ምናልባት ከዚህ ፍትላንት ካንተ ጋርም ሳወራ የተለያዩ ቃለ ምልልሶች ላይም ወይም ደግሞ በሌሎችም ሚዲያዎች ላይ ሳወራ ሁሌ ምንል ነበረ፣ አገር ቤት እያለሁ አገር ቤት ያለው ሰው የሚናፍቀውን ላይክ ዘመንኛውን ነገሮች መስጠት ነው የሚፈልገው የነበረው፣ ምክንያቱም እዛ ከኔ የበለጡ ሰዎች ስላሉ። ግን ውጭ ስወጣ የሀገሬን ነገር ስለሆነ የምወክለው እዚህም ያለው አድማጭ አለኝ። አሁን ሀገር ቤት እንዳለኝ ሁሉ የሌላ ሀገር ሰውም ደግሞ አድማጭ ስላለኝ ለእነሱ ደግሞ የሀገሬን ቅላጼ ማስተማር አለብኝ። ምክንያቱም አሁን ይህን አልበም ሳወጣው ሀገር ቤት ልክ እንደተወደደው እዚህም ስም ገንብቻለሁ፣ ጥሩ ስም አለኝ ላይ በሌሎች ዜጎች ስር። ስለዚህ ኢትዮጵያዊነትን ማሳየት ስለምፈልግ ነው። እንደውም አልበሙ ላይ አንድም እንግሊዝኛ ያልቀላቀልኩበት ምክንያት ማለት ነው። ስለዚህ ድሮም ምናልባት ሙዚቀኛ ጓደኞች ያውቃሉ እንጂ በጣም የባህልም ከዚህ የበለጠ አሁንም ከሰማች በላይ የባህል ዘፈኖች ለመስጫት ጎበዝ እና ቀስ በቀስ ልሞክረው እያልኩኝ መጣሁት እና ድሮ የምንለው ነገር ስለነበረ ነው። ልክ ለኢንተርናሽናል ነገሮች ላይ መቅረብ ስጀምር ኢትዮጵያዊነትን ነው ማጉላት የሚፈልገው እንጂ ሁሌ የምዕራባውያን አይነት ዘይ ይዤ መቀጠል እንደማልፈልግ ድሮ እናገራለሁ። ስለዚህ እሱም ነገር ነው እየተገበርኩ ያለሁት። አሁንም ያ ነው ያለው እውነታው ያ ነው። አንዳንዶች ዘፈንን ከሰሙ በኋላ አይ ዘንድሮ ናቲማን ፖለቲካ ዘፍኗል ሁሉ ሲባል ሰማሁና፣ በእርግጥም ፖለቲካን እያሰብክ ፖለቲካዊ አካሄድ ያላቸውን ነገሮች በዘፈን ውስጥ ለመስፈን ወይም ደግሞ ለማስቀመጥ ሞክረሃል? እሺ፣ እኔ እንጃ እንግዲህ በእኔ አገላለጽ ልግለጸው እና ሰው ፖለቲካ የሚለው ነገር ምን እንደሆነ ባላውቅም፣ ግን እውነትን ነው የዘፈንኩት። እውነትን መስፈን ከሆነ ፖለቲካ የሚባለው እሺ ልበል፣ ሰዎች ፖለቲካ ዘፍኗል ካሉት እነሱ እንደሚሉት ይበሉት። ግን እኔ እውነትን እንደዘፈንኩ ነው የማውቀው። እውነትንና አይኑሬ ቢሆን ብዬ በተለይ ደግሞ ለመወደው ህዝብ እና ለመወደው የሀገሬ ሰው ቢሆን ምለውን ብዬ ለሀገሬ ለመወዳት የትም በምድር ላይ ብኖር ድሮም ብዬዋለ ሀገር ቤት እያለው ይናገራል መልኬ ላይ የትም በምድር ብኖር ለምጠራባት ለኢትዮጵያ የምወደውንና የምኝላትን ነገር እውነቱን ከዘፈንኩና ሰው ፖለቲካ ካለው ይበለው። ግን ለእኔ እውነት ነው እንጂ ፖለቲካ ነው ብዬ አላምነው። ያ ነው። ዘፈኖችን እየሰማው ነበር በአብዛኛው። እንግዲህ አንተ ነው የሰራሃቸው ግጥምና ዜማው ይመስለኛል ትልቁን ኃላፊነት የተሸከመ። ማቀናበር ሌላ ኃላፊነት ነው፣ ግጥም ዜማ ኃላፊ፣ ይሄ ትልቅ ሸክም ይመስለኛል። እና እንዴት ተወጣኸው? ወይስ አንዳንዴ ከምን አንጻር ነው እንዲያረከው? አንዳንዴ ከገቢ ወጪ ፍራቻ ዘፋኞች የሚገቡበት አጋጣሚ አለ። አንዳንዴ አቅም ኖሯቸው የሚገቡበት አለ። አንዳንዴ አማራጭ በማጣት እንዲህ። ያንተ ምክንያት ይህን ሁሉ ኃላፊነት ከአንድ ዘፈን ውጭ እንዳለ ያቀናበርከው ግጥምና ዜማው ያንተ ነው፣ ሁሉ ነገር ያንተ ነው እና ይህ የሆነበት ምክንያት ምንድን ነው? እንዳልከው እሺ፣ ሁሉንም ነገር ነው ልበለች ፍራቻውን። አሁን ግን ለማስረዳት እንዲመችኝ ሙዚቃ የድሮም ሀገር ቤት እያለሁ ሞክር ነበረ። እዚህም ከመጣሁ በኋላ ደግሞ ከጓደኞች ናቲማንና ጋራ ብለን ኢፒ ወይም ደግሞ የተወሰኑ ዘፈኖች አሉበት ሙሉ አልበም ያልሆነ ለመተዋወቅ ከዚህ ሀገር ሰው ጋር ሰርተን ነበር። በዛ ሂደት ውስጥ ግን የተረዳሁት ሙዚቀኞች ጋር ለመገናኘት እና ለመሰባሰብ ሁሉም የራሱ ሸክምና ሕይወት ስላለው ይከብዳል። ስለዚህ እንደዛ እሱን ነገር ከተረዳው በኋላ በፊትም ሀገር ቤትም እያለው ሁሌ ይናገር ነበረ ከዘፋኝነት ባሻገር እንደውም ሙዚቀኛ ጥሩ ሙዚቀኛ መሆን ስለሚፈልግ ማጥናት እንዳለብኝ ያውቃለው። አፍሪካ ጃዝ ስኩልም ተምሬያለሁ ኢትዮጵያ። ስለዚህ እሱን ወደ ተግባር ለመለወጥ አሁን አይደለም የጀመርኩት። በፍሻ እውነት ለመናገር ቤቲጂ አልበም ላይ ያው ታውቆ ብዙ ያውቃል ብዙ የኔ እጅ አለበት እና የእሱ አልበም ላይ እንዳለ የሰማችሁት ቅንብር የመነሻ ሀሳቦቹ ሳምፕሎቹን እኔ ነው የሰራሁት የመጀመሪያዎቹን። ከዛ ነው እሷ እየሄደች ወደ አፍሪካን አሜሪካኖች ጋር ተስፋ የነበረው። እውነት ለመናገር ለእኔ ልክ ቤቲ እኔ እንደረዳኋት ሁሉ የቤቲጂ አልበም ደግሞ እኔ እጄን እንዳፍታታበት የሙዚቃ እውቀቴ እንዳዳብርበት ረድቶኛል። በቀላል አማርኛ ተለማምጄበታለሁ ቤቲጂ አልበም ላይ እና የሰውን ተቀባይነት ሳይ ለምንድን ነው አሁን የሚባለን ራሴ ሄጄ እኔም የሚወዱኝን እና በእኔ ደግሞ የበለጠ ተነሳሽነት የሚያገኙ ወይም ኢንስፓየር የሚሆኑ ወጣቶችን ማላበረታታው ብዬ ጀመርኩት። ከወጪም ቀነሰልኝ፣
ጊዜም ደግሞ ከሙዚቀኞችን መሰል ላይክ ለእነሱ ምን ከኔ ጋር እንቅረጽ ለማለት የሚለውን ጊዜ እሱን ቀነሰልኝ። እንደገና ደግሞ ቆይቼም ስለነበረ የራሴን ወጥ ስራ ለማቅረብ እሱንም ጊዜ አሳጠረልኝ። ስለዚህ በዛ ምክንያት ነው የገባሁት። እንደገና ደግሞ እየተማርኩ ስለነበረ ኦንላይን ኮርሶችም እንደገና ያገኘኋቸውን አጭሮች አጭር ኮርሶች እየተማርኩ ስለነበር እንደ መመረቂያ ጽሑፍ አድርጌ ነው ለእኔ ያወጣሁት ብዬ ነው የማስበው። እግዚአብሔር ይመስገን ጥሩ እንደሆነ ነው የሚሰማኝ። ገና በትክክል ልክ ዛሬ አንድ ወሩ ነው። በጣም ቆንጆ ነው። በጣም ከጠበቅኩት በላይ እውነት ለመናገር። በዚህ አጋጣሚ ሁላችሁንም የምታሰሙትንም የሬዲዮ ጋዜጠኞች፣ ዲጄዎች ህዝቡንም ላመሰግን ወዳለሁ። በጣም ደስ ብሎኛል ከጠበቅኩት። ስለ ግል ህይወት ትንሽ ነገር እናውራ። ምልህ ባለቤትህ ነጭነች የአውስትራሊያ ዜግነት እንዳላት ሰምቻለሁ። ልጅም ወልደሃል መካሻ ብለህዋል ልጅህንም። እንደው እስኪ ስዕል ስጠኝ። ምክንያቱም ብዙ ጊዜ ነጭ ስትሆን ባለቤትህ ልክ እንደ አበሻ በባህልም በቋንቋም በምንም የመለያየት ነገር አለ አይደለ? ያን እንዴት እያቻቻልክ እየኖርክ ነው? ያው እንግዲህ ያ ፍቅርን የመሰለ ትልቅ ነገር የለም። ፍቅር ሁሉንም ነገር ያቻችላል። እኔ እንደማስበው ስለዚህ ቋንቋችን ይለያያል፣ ቆዳችን ይለያያል። እሱን ነገር ስለ ፍቅራችን ነው። ምክንያቱም ፍቅራችን በመሀላችን ስላለ መከባበራችን ይኖራል። እኔ የእሷን ባህል ምኖርበትን የእነሱን ሀገር ባህል እየተማርኩ ነው። እሷ ደግሞ የታላቋን ሀገር ኢትዮጵያ ባህል ከኔ እየወረሰች ነው። ስለዚህ እሱ ነገር አዋዶናል። ልብ ለልብ ተግባት ሆናል። እንከባበራለን። ያ ቀላል ያደርገዋል። ስለ ሁላችንም በእግዚአብሔር ፊት አንድ ነን፣ በፈጣሪ ፊት። ስለዚህ ያ ነው። ቀለሙን እኔ እያየሁት አይደለም፣ እሷም ቀለሜን እያየች አይደለም። ስለዚህ ብዙ ነገራችን እየተዋደድን ስለሆነ ስራ ላይ እንተጋገዛለን። ፍቅራችንም ጥሩ ነው። ከዛም አልፈን ደግሞ ፍሬ ማፈራን። ከዚህ የበለጠ ምን ይገኛል? ሙያዋ እንዳንተ አርቶ አካባቢ ነች ሙያዋ። አርቲስትም አለች፣ ጋዜጠኛ ሆስት ታደርጋለች። እዚህ ሀገር ሌላ የተማርኩት ነገር ልክ እንደኛ ሀገር ለምሳሌ ሙዚቀኛ ከሆንኩ ሙዚቀኛ ብቻ አይሆንም፣ ጋዜጠኛ ብቻ አትሆንም። ሁሉንም ነገር ህይወቱ እንደዚህ ያስተምርሃል እና ሁሉንም ነገር ብዙ ነገር ነች። ግን ከኢንተርቴንመንት ስራ ውስጥ አትወጣ ማለት ነው። እንደዛ ስትወጣ ጋዜጠኛ ነች፣ ሙዚቃም ትሞክራለች። ብዙ ነገራችን ብቻ እንድንደጋገፍ አድርጎናል። ልጅህን መካሻ ስትለው አይ እንደው የእኔም ነገር መሰማት አለበት የአውስትራሊያ ስም ይሁን እንጂ አይነት ነገር አላለችም? ምክንያቱም ወደ ራስ ወደ ኢትዮጵያዊኛው አምጥተኸዋል ስያሜውን። ያው ቀደም ብዬ እንደነገርኩ መከባበሩ ከዚህ ይጀምራል። ሁሌ የምለው ልክ እኔ ምክንያት አለ በእሷ ተጽዕኖ ውስጥ እንዳላረፍኩ የሚያሳይበት ምክንያትም ደግሞ ይሄ ነው። እዚ ሀገሬን ባይሆን ማንነቴንና እኔ የሚፈልገውን ነገር እንደምታከብርልኝ በዚህ ማሳየት ይችላለ። መካሻ ስል ምክንያት አለ። ስለዚህ እሷ ስታቀበለዋለች። ስለዚህ ይሄ ነው አንደኛው። መከባበሩን ከዚህ የበለጠ የሚያሳይ ነገር እንደውም የለም። ጥሩ ነጥብ አመጣህ። ይሄ ነው እንዳልከበረልኝ የሚያሳየው ይሄ ነው። ሌላ ምናልባት መቼ ትመጣለህ? የመምጣትን ነገር አስበው ታውቃለህ? በጣም አስባለሁ። እንደ አንድ ሙዚቃ ላይ እኮ ብያለሁ፣ ያላለቀ ጉዳይ አለ። ወዚ ያለ ሁሉም ሰው አይደለ? ከገር ወጣ ሰው እኮ እኔ እንጃ ማንም የሚቀር የለም። ይሄ ቀን ብዬ ባልልም እዚህ እንድቆይ እግዚአብሔር ነው የፈቀደው። እንትን መጥቼ እንደዚህ ቆያለሁም ብዬ አስቤ አላውቅም ለመናገር። ስለዚህ እግዚአብሔር በፈቀደ ሰዓት አይታወቅም፣ ነገም ሊሆን ይችላል። የእሱ ፈቃድ አሁን ነው ካለኝ እውነቴን ነው የምልህ እመጣለሁ። ምንም የሚከለክለኝ ነገር የለም። እውነት ለመናገር በጣም ናፍቄያለሁ። በተለይ ደግሞ እንደዚህ እንደሚወደው ሰው ሳይ የምር ናፍቆኛል እውነት ለመናገር። ስለዚህ እመጣለሁ። ምናልባት በመላው ዓለም ስለምንደመጥ ተዟዙሮ ኮንሰርት የመስራት ሀሳብ አሁን እንደው የአጭር ጊዜና የረጅም ጊዜ እቅዶች ስራን በተመለከተ ምንድን ነው? የስንብት ጥያቄ ነው ናቲማን። እሺ፣ የአጭር ጊዜ እቅዶች ከመላው ዓለም ከመዘዋወሬ በፊት አውስትራሊያ የሚኖርበት ከተማ ላይ ሜልበርን ላይ ለሚገኝ በተለይ ደግሞ ለኢትዮጵያ ኮሚኒቲ ለሀበሻ ኮሚኒቲ አልበሜን አስመርቃለሁ ብያለሁ። ከዚያ በቀጥሎ ቪዲዮዎች አንድ አራት አምስት ቪዲዮዎች ይለቀቃሉ። ከዚያ ጥያቄዎች አሉ አሜሪካን የሚሮ በዛ መሄዳለው።
የኢትዮጵያን ነገር ደግሞ ከተመቻቸልኝ እግዚአብሔር ከፈቀደ ደግሞ ኢትዮጵያ መጥቼ ጥሩ መልእክት አስተላልፌ ወይ እኖራለሁ ወይ እመለሳለሁ ብዬ አስባለሁ። ያ ነው። ስለዚህ ፎር ጉድም የመምጣት ሀሳብ አለ ማለት ነው። ካልሆነ ለመመለስ እና እንግዲህ አይቀርም። እሱም አይቀርም። እንዴት ይቀራል? እንወዳታለን እኮ ሀገራችንን። አይቀርም። ያርገው። ጉዳይ አለን ሁላችንም። እንዴ እኛ ምን አፍቀናል? ናቲያችን አሪፍ ስራ ነው የሰራኸው። ኮርተንብሃል። እዚህም አስደሳች ነው በእውነት። እንግዲህ እንዳልከው ሀሳብህ ደግሞ ወደ ተግባር ሆኖ አንተም መታ አይነ ስጋ ይባላል ለመገናኘት ያብቃን። ናቲ ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ያክብርህ። እግዚአብሔር ያክብርልኝ። ሁላችሁም በሰላም ቆይልኝ። በጣም አመሰግናለሁ። እውነት ለመናገር እኔ ቁጭ ብዬ ብቻዬን አንገቴን ደፍቼ የሰራሁትን ስራ ቀና ብዬ እንድራመድ ስላደረጋችሁኝ አድናቂዎቼም፣ እናንተም ጋዜጠኞች፣ ሁሉም ዲጄዎችም፣ ዓለም ላይ ያላችሁ ለወዳጆቼ እግዚአብሔር ያክብራችሁ። እንቀጥላለን፣ ሀገራችንን እናስጠራለን። አይቀርም ሁላችንም በአንድነት ተባብረን እንላለሁ። መልካም ምሽት።